ያደረጉ From London on 558 AM 24 hours a day. This is Spectrum International. ገባና ለአንድ ግማሽ ሰዓት ካጠና በኋላ ኦን ቡልቫር ሳን ሚሼል ኦን ቡልቫር ሳን ሞንፓርናስ ሄዶ እነኚህን ትልልቅ አርቲስቶች ሲቀዳድድ ነው የሚውለው በቴሪ እንጂ ስራው አይሰራም እና የእንግሊዝ ሀገር ዲሲፕሊን የሆነ ስራዎች ስለነበረው አስቸጋሪ ጊዜም ስለነበረ በትምህርት ላይ ለማጥናት ጸጥታውም የእንግሊዝ ደግሞ ኳየት ነሱ አሁን እንዳሁኑ ኖይዝ ያልነበረም ፋሲሊቲው ብዙ ስለሆነ በእውነቱ በጣም ነው አፕሪሼት ያደረኩት። ከዚህ በላይ ደግሞ በሀገራችን በየጊዜው በደረሰው መከራ፣ ስቃይ፣ ችግር ይሄ ሁሉ ለመቻልና ታግሼ ለማሳለፍ ብዙ ረዳኝ ብዬ ነው ማምነው። ምክንያቱም ቅምጥል የነበረ ህይወት አልነበረኝም ማለት ነው። ጃንዋሪ 2003 ያስታውሱ እንደሆነ የኢትዮጵያ ማህበረሰብ በዩናይትድ ኪንግደም ባዘጋጀው ልዩ በዓል ላይ በክብር እንግድነት ተገኝተው ነበር። በዚህ ቦታ ላይ ከፍተኛ ምልክት አድርገው ነበር። የኢትዮጵያውን አቀባበል ያቀረቡት ስራ በተመልካች ዘንድ እንዴት ነበር? ይህንን ዝግጅትስ እንዴት ያዩታል? አይ እኔ መቼም አንድ ነገር ከመቀበሌ በፊት ብዙ አጥንቼ ነው። ሁለተኛ ነገር ደግሞ አሁን ለምሳሌ በአመት ውስጥ እግዚአብሔር ይመስገን ኢትዮጵያ አምላክም ረድቶኝ ቢያንስ በአመት ውስጥ 3-4 ኢንቪቴሽን ከብዙ ልዩ ልዩ ሀገር ኤግዚቢት እንዳደርግ ይጠይቁኛል። እኔም ራሴ ሄጄ ንግግር እንዳደርግ እና እዚህ ለንደን መጥቼ ወይዘሪት አለም እንደዚህ እንደዚህ ያለ ሀሳብ አለን ለኢትዮጵያ ኮሚኒቲ እና እንደው በእውነቱ ጥቂት ስራዎችን አሳይተህ እዛ ከኮሚኒቲው ጋር ተገናኝተህ ስለ ስምህ ስለ ዝና ያውቃሉ ግን በቅርብ አግኝተው ስለማያውቁ ምን አለ ብላ ስትለኝ በትልቅ ጸጋ ነው የተቀበልኩት። በዚያ አመት ውስጥ ሁለት ግብዣ የተቀበልኩት ስለነበረ ለአንደኛው አፍርሼ ይህንን ፕራዮሪቲ ሰጥቼ መጣሁ። ግን እንደጠበቅኩት አልነበረም። እኔ እንደ ጥቂት ሰዎች ተሰባስበው አንድ አዳራሽ ውስጥ ነበር የመሰለኝ። ሳይ ጊዜ አዳራሹ ሙሉ ነው። አዳራሹ ደግሞ ሌላ አይነት ነው። ለስራዎች ያመቸ ነው። ኦርጋናይዜሽኑ ሌላው በጣም ኢምፕሬስ አደረገኝ። ከዛ በኋላ ደግሞ ያው አሁን እንዳልከው እድሉ ተሰጠኝና እዚህ ሀገር ላሉ ኢትዮጵያውያኖች ሁሉም ጭንቅላታቸው አንድ ሰው ላይ እንዳለ አድርጌ እኔን ከአንጀቴ ከልቤ እንግሊዝ ሀገርን በቀላሉ እንዳትወስዱት፣ ብዙ የሚያሳስት ነገር አለ። እንግሊዞች በጣም ረቂቆች ናቸው። ዞሮ ዞሮ ግን ትዕግስት ካላችሁ የኢትዮጵያ አይነት ጨዋነት ነው ያላቸው። ግን እዛ ለመድረስ ብዙ ትዕግስት ያስፈልጋል ብዬ ይህንንም ትንሽ ሰፋርጌ በእኔ በእንግሊዝ ሀገር ላይ ምን እንደደረሰብኝና አሁን ለምን እንደጠቀመኝ ለማካፈል የቻልኩበት እና በበኩሌ በእውነት ትልቅ ሳቲስፋክሽን ያገኘሁበት ነው። የሀገሬን ሰዎች አገራቸው እየናፈቃቸው እንደኔ ድሉ ጥሩ ስራ ነበረ ነው የሚሉት። የቀረበው ዝግጅት በጣም ደስ የሚያሰኝ ነበር። የተከበሩ ሎሬት አፈወርቅ ተክሌ